ስለዚህ እስካሁን ድረስ ምን አይተናል? ሁለት ቴብሎችን ክሬት አድርገናል። ማይክል እና አበበ የሚባሉ ቴብሎች ቦል መርጠዋል። የመረጧቸውን ቦሎች እየወሰዱ እንዴት እንደምናገናኛቸው አይተናል ማለት ነው። በአጭሩ ግልጽ ሆነላቸዋል ብዬ አስባለሁ። ግን ሪል ወርልድ የሆነውን ኤክስፒሪየንስ እስኪ እንየው። እንዴት ነው ሪል ወርልድ ላይ አፕላይ የምናደርገው የሚለውን ስንመጣ ይህንን ቴብል ተጠቅመን እናያለን ማለት ነው። ናው የመጀመሪያው ምንድነው የምትባሉት መሰላችሁ? ማንኛውም መስሪያ ቤት ስትገቡ ኦኬ እስኪ እነዚህን ቴብሎች ሪከርዶች ምረጡ ትባላላችሁ። therefore let me bring my notepad እዚህ ኖትፓድ ላምጣና ኖትፓድ ፕላስ ፕላስ ላምጣና ከማውን ኖትፓድ ፕላስ ፕላስ ከማ here you go perfect here you go እንደዚህ ላይ አድርገውና አሁን ተመልከቱ። የተጠየቀው ጥያቄ እንደዚህ ቢሆን ማለት ነው። አሁን ምን ትጠየቃላችሁ? እስኪ ስቱደንት አይዲን ፈርስት ኔምን ላስት ኔምን በደንብ ይዩ። እንግዲህ ላስት ኔምን ከዛ በኋላ ዲፓርትመንት ኔምን ፋክልቲ ኔምን አምጡ ተባላችሁ። ይሄ መጀመሪያው ጥያቄ ነው። ሁለተኛው ደግሞ ይሄንኑ እንደዚህ ሆነና ኦኬ you know what ፋክልቲ ኔምን ዲፓርትመንት ኔም አያስፈልገኝም ትባላላችሁ። ሶስተኛው ላይ እንደዚህ ሆነና ዲፓርትመንት ኔም ፋክልቲ ኔም ከተባለ በኋላ ኮርስ ታይትል ያንዳንዱ ተማሪ የወሰደውን ኮርስ ታይትል እና ግሬዱን ማርኩን አምጡ ተባላችሁ። አሁን ተመልከቱ እንደ አይነት ሶስት ጥያቄ ተጠየቃችሁ። የመጀመሪያው ጥያቄ ምንድነው የሚለው ስቱደንት አይዲ ፈርስት ኔምን ላስት ኔምን እና ዲፓርትመንት ኔምን እና ፋክልቲ ኔምን አምጡ ተባላችሁ። ሁለተኛው ስቱደንት አይዲ ፈርስት ኔም ላስት ኔም እና ፋክልቲ ኔምን አምጡ ተባላችሁ። ሶስተኛው ስቱደንት አይዲ ፈርስት ኔም ላስት ኔም ዲፓርትመንት ኔም ፋክልቲ ኔም ኮርስ ታይትል እና ማርክን አምጡ ተባላችሁ። አሁን የመጀመሪያው ስቴፓችሁ ምንድነው የሚሆነው? እንደ አይነት ጥያቄ ስትጠየቁ ከስንት ቴብል ነው የሚመጣው የሚለውን ነው ማወቅ ያለባችሁ። አሁን የመጀመሪያው ስቴፕ ምን ታደርጋላችሁ? እቺኛዋን ነገር እንዲችል አርጋትና ወደ ታች ዝቅል አርጋትና እንዲቻ አድርገን እንወሰዳት። ተመልከቱ በደንብ እንድትረዱት ማለት ነው። እሺ አሁን ስቱደንት አይዲ ፈርስት ኔም ላስት ኔም ዲፓርትመንት ኔም እና ፋክልቲ ኔም ነው የሚለው ከስንት ቴብል ነው የሚመጣው ብትሉ ከስቱደንት ይመጣል፣ ከዲፓርትመንት ይመጣል፣ ከፋክልቲ ይመጣል ማለት ነው። ስለዚህ ስንት ቴብል ኢንቮልቭ ያደርጋል ማለት ነው? እዚህ ጋር 3 ቴብልስ ኢንቮልቭ ያደርጋል ማለት ነው። አያችሁ ምን የሚባሉ ቴብሎች እቺን ነገር እንዴ ላርጋትና እንድትታያችሁ here you go perfect ስንት 3 ቴብሎች ናቸው። ማን ስቱደንት የሚባለው ቴብል አይደል? ከዛስ ዲፓርትመንት የሚባለው ቴብል፣ ከዛስ ፋክልቲ የሚባለው ቴብል። አያችሁ እነዚህ ሶስቱ ቴብሎች ይመጣሉ ማለት ነው። አያችኋቸው እንዲህ ባደርገው ከነዚህ ሶስቱ ቴብሎች ይሄንን እመርጣለሁ ማለት ነው። ስለዚህ እቺን እንችል አድርግና ላሳያችሁ። እሺ እንዴት ታደርጋላችሁ ማለት ነው። ወደዚህም ጋር ስትመጡ ወደ ሁለተኛው ላይ የሁለተኛው ጥያቄ ላይ ስትጠየቁ ስቱደንት አይዲ ፈርስት ኔም ላስት ኔም እና ፋክልቲ ኔም ነው የሚለው it seems that ከሁለት ቴብል ብቻ ነው የሚመስለው። ተመልከቱ ስቱደንት አይዲ ስቱደንት ውስጥ ነው ያለው፣ ፈርስት ኔም ላይ ያለው፣ ላስት ኔም ላይ ነው ያለው፣ ፋክልቲ ኔም ፋክልቲ ቴብል ላይ ነው ያለው። ግን ከሁለት ይመስላል እንጂ ይሄን ፋክልቲ ለማግኘት ከስቱደንት ተነስታችሁ መንገዱ ውሰዱት። አያችሁ ይሄ አሁን አዲስ አበባ ቢሆን ማለት ነው። ኦኬ ይሄ ደብረ ዘይት ቢሆን ይሄኛው ደግሞ ናዝሬት ቢሆን እንደማለት ነው። አያችሁ ቴብሎቹ እንዴት ነው ሲቀመጡ ተመልከቱ። ይሄ ማለት ነው አንድ ሰው ከአዲስ አበባ ተነስቶ ናዝሬት ለመድረስ የግዴታ በማን በኩል ማለፍ አለበት ማለት ነው? በደብረ ዘይት በኩል ማለፍ አለበት ማለት ነው። therefore ስለዚህ ስንት ቴብል ነው የሚያስፈልገው ማለት ነው? ስንት ቴብል ቪዚት ማድረግ አለብን ማለት ነው? 3 ቴብል። አያችሁ ምን ማለት ነው? ይሄንን ፋክልቲ ኔም ለማግኘት መጀመሪያ ዲፓርትመንት እና ፋክልቲ ማገናኘት አለባችሁ even if you are not selecting data from department ማለት ነው። ስለዚህ ስንት ቴብል ያስፈልጋቸዋል ማለት ነው? as we saw here 3 ቴብል ያስፈልገኛል ማለት ነው። ምን ከስቱደንት ቴብል ፈርስት ኔም ላስት ኔምን እና ስቱደንት አይዲን አመጣለሁ። ፋክልቲን ለማምጣት ግን በዲፓርትመንት በኩል ካልሄድኩ በስተቀር ማግኘታችሁ ይሄ ምን ማለት ነው? በደብረ ዘይት በኩል ካላለፋችሁ በስተቀር ወደ ናዝሬት ማለፍ አትችሉም ማለት ነው። guys understand? ስለዚህ this is the strategy now ወደዚህ ልምጣ። ስቱደንት አይዲን ፈርስት ኔምን ላስት ኔምን ዲፓርትመንት ኔምን ተብያለሁ። ስለዚህ ምን አደርጋለሁ? ወደዚህ ልምጣ። ስንት ቴብል እንዳለን በኋላ ላይ ሜንሽን አደርጋለሁ። እዚህ ልምጣና ይችን እንዲህ ላድርግ። የመጀመሪያ ስቱደንት አይዲ ፈርስት ኔም ላስት ኔም የሚለው ከማን ነው የሚመጣው? ከስቱደንት ጉድ። ዲፓርትመንት የሚለው ከዲፓርትመንት፣ ፋክልቲ ኔም የሚለው ከፋክልቲ፣ ኮርስ ታይትል የሚለው ከኮርስ። አያችሁት አይደል እንዴት እንደሚመጣ ከኮርስ። ከዛ ግሬድ የሚለው ማን ነው? ማርክ የሚለው ደግሞ ከምን ይመጣል? ከግሬድ ይመጣል ማለት ነው። therefore እነዚህን ተጠቅማችሁ ሪካርድ መስራት ማለት ነው። እነዚህ ተጠቅማችሁ ሴሌክት ስቴትመንት መስራት ያ ምን እየተባለ ይጠራል? let me just comment this guy here you go እንደዚህ ላድርግላችሁና እዚህ ጋር ልምጣ here you go ይሄ ምን ማለት ነው? ስቱደንት አይዲ ፈርስት ኔም ላስት ኔም ዲፓርትመንት ኔም አለ። አያችሁት እንደዚህ ነው። ይሄንን ስሩ ነው የተባላችሁት። ስትሰሩ የመጀመሪያው ነገር ምንድነው? እንደውም ጥያቄ ሲጠይቋችሁ በራሱ ማለት ነው ኢንተርቪው ጥያቄ ሲጠይቋችሁ ከመመለሳችሁ በፊት ኦርጋናይዝ አድርጉ ራሳችሁ። ኦኬ ስለዚህ ምንድነው እንዴት አድርጌ ነው ኦርጋናይዝ ማድረገው የሚባለውን በደንብ አድርጋችሁ አንደርስታንድ ማድረግ አለባችሁ ማለት ነው። ለምሳሌ አሁን ይሄንን ስትጠየቁ ኦኬ እስኪ ራሴን ኦርጋናይዝ አድርግ ይሄንን ነገር ለመመለስ 3 ቴብል ያስፈልገኛል ብላችሁ ነው የምትመልሱ ስትመልሱ ማለት ነው።
እዚህ ከዚህ ስቱደንት አይዲ ከፈርስት ኔም ከላስት ኔም ምናምን ብላችሁ ማለት ነው። ናው መጻፍ ትጀምራላችሁ ሶሉሽናችሁ ማለት ነው። የመጀመሪያው አንደኛ ጥያቄ መስራት ትጀምራላችሁ። ምን ታደርጋላችሁ? ሴሌክት ስቱደንት አይዲ በደንብ ፈርስት ኔም ላስት ኔም ዲፓርትመንት ኔም ፋክልቲ ኔም ኦኬ። ከዛ ስትመጡና ኢንተር ትሉና ፍሮም ትሉታላችሁ። ከመጀመሪያ ከማን ቴብል ነው የምትፈልጉት? ከስቱደንት ኦኬ ኦኬ። ኮመን የሆነውን ነው የምታገኙት። ለምሳሌ ይሄ ማለት ምን ማለት ነው? ተመልከቱ። ዲፓርትመንት እና ስቱደንትን አገናኛችሁት ማለት ኢነር ጆይናቸውን ነው የምትፈልጉት ማለት ነው። ስለዚህ ጆይን ትሉታላችሁ። ኦር ኢነር ጆይን ማለት ነው። ኦኬ እንዲገባችሁ ኢነር ልበላችሁ። ከማን ጋር አላችሁ? ከዲፓርትመንት ጋር። ዲፓርትመንትን ዲ ልበለው፣ ስቱደንትን ማን ልበለው? ኤስ ስለዋለሁ ማለት ነው። እሺ ከዛስ እዚህ ጋር መጥቼ ምን እለዋለሁ? ኦን ኤስ ዳት ኦኬ ዲፓርትመንት አይዲ ኢኳልስ ዲ ዳት ዲፓርትመንት አይዲ ነው። አሁን ልመልሳችሁ ወደዚህ ተመልከቱ። ምን አደረኩት ማለት ነው? ስቱደንትን እና ዲፓርትመንትን አገናኝቻለሁ። ከዛስ ይህንን ስቱደንት ማን በለው ብየዋለሁ? ኤስ በለው። ይህንን ደግሞ ማን በለው ብየዋለሁ? ዲ በለው ብየዋለሁ። ስለዚህ ኤስ ዳት ዲፓርትመንት አይዲ ማለት ይቺ ማለት ነው እኩል ይሆናል ዲ ዳት ዲፓርትመንት አይዲ ማለት ይቺ ማለት ነው። ዲፓርትመንት አይዲ ይቺ አያችሁት? ይሄን እናደርገልኝ ማለት ነው። ጉድ እዚህ ድረስ ጨረስኩ። አሁን ፋክልቲን ደግሞ ማገናኘት አለብኝ። ፋክልቲ ከማን ጋር ነው የሚገናኘው? ከዲፓርትመንት ጋር። ስለዚህ ምን እለዋለሁ? ኢነር ጆይን እለውና አሁንም እዚህ ጋር ልምጣና ተመልከቱ። ኢነር ጆይን አልኩት። ማን ሲለኝ ፋክልቲ ነው። ኤፍ አልኩት። ኦን ኤፍ ዳት ፋክልቲ አይዲ ኢዝ ኢኳልስ ቱ ዲ ዳት አያችሁት? ፋክልቲ አይዲ ታስ አሁን ይሄን ረን ባረገው ምን ያደርግልኛል ማለት ነው? አገናኘልኝ ማለት ነው። ይታያችኋል? ሁሉንም አመጣልኝ ማለት ነው። ብሪሊየንት። ከዛስ ሁለተኛው ጥያቄ ምንድነው የሚሆነው? ተመልከቱ። ሁለተኛው ጥያቄ ስቱደንት አይዲ ፈርስት ኔም ላስት ኔም እና ፋክልቲ ኔም እና የተባለው። ስለዚህ ይሄንን ኮፒ ላድርገው። ተመልከቱ በደንብ እንደው በጣም ግልጽ እንዲሆንላችሁ ማለት ነው። ሄር ይጋው እንዲል አድርገውና ሁለተኛ ጥያቄ ይሄ ነው አለ። ሁለተኛ ጥያቄ ላይ መጣሁና ስቱደንት አይዲ ፈርስት ኔም ላስት ኔም ዲፓርትመንት ኔም አያስፈልገኝም። ኢቭን ኢፍ ዲፓርትመንት ኔምን ባልፈልገው እንኳን በዲፓርትመንት ኔም በዲፓርትመንት በኩል ስለሆነ ፋክልቲ ኔም ማገኘው ዲፓርትመንትን መጨመር አለብኝ እዚህ ጋር። ግልጽ ነው። ለዛ ነው አሁን ይኸውላችሁ ይሄ ቴብል አለኝ። አንደኛው ቴብል ማለት ነው ምን አደረኩት? ስቱደንት አይዲን ፈርስት ኔምን ላስት ኔምን እና ፋክልቲ ኔምን ነው የምፈልገው አልኩት። ስቱደንት እና ፋክልቲ ደግሞ አይገናኙም። የሚያገናኝልኝ መሀል ላይ ሆኖ ዲፓርትመንት ነው። ስለዚህ ለዛ ስል ዲፓርትመንትን አመጣሁ ማለት ነው። ይሄንን ምን አደርገዋለሁ? ረን ባረገው አሁን ምን ያደርግልኛል? ፋክልቲን ያመጣልኝ ማለት ነው። ጉድ ዋት ኢዝ ሰርድ ዋን ሶሪ ስቱደንት አይዲ ፈርስት ኔም ላስት ኔም ይሄንን እንዲህ አድርገውና በነገራችን ላይ በደንብ አንደርስታንድ እንድታደርጉልኝ ደግሞ ፈልጋለሁ። እዚህ ጋር አንድ ነገር ልንገራችሁ እንደው በደንብ እንድትረዱት የምፈልገው ማለት ነው። ይሄንን ቴብል ይሄንን የምታዩትን ማለት ነው ይሄንን ስክሪፕት በራሱ ለሁለት መክፈል ትችላላችሁ። ዊንዶውስ ላይ መታችሁ ስፕሊት የሚል አለ። ዊንዶውስ ስፕሊት አለ። ይታያችኋል? ስፕሊት ማለት ምን ማለት ነው? ከላይ ይሄ ነገር ሉዝ ሳያደርግ ይኸው ጥያቄውን እዚህ እያያችሁ ነው። መልሱን ደግሞ እዚህ ታች መታችሁ መጻፍ ትችላላችሁ ማለት ነው። እሺ ስፕሊት አድርጎላችሁ አንዱ ዊንዶው ነው ግን የምጠቀመው። ልክ ሲጨርሱ ይሄን መስመር ደብል ክሊክ ማድረግ ነው። እሺ ናው ልምጣ እንደገና ዊንዶውስ አልኩት። ኦኬ ስፕሊት አልኩት። ከዛስ ጥያቄው ላይ ልሂድ። ይሄው ሶስተኛው ጥያቄ ይሄ ነው። ከዛስ መልስ ልጽፍ ነው። ከፍ አደርጋታለሁ የታችኛው ይሆናል። አያችኋል ሲምፕል እንደሆነ። እዚህ ጋር ልምጣ። ማንን ነው የምፈልገው? ስቱደንት አይዲ ሴሌክት ስቱደንት አይዲ ፈርስት ኔም ላስት ኔም ፋክልቲ ዲፓርትመንት ኔም ፋክልቲ ኔም ኮርስ ታይትል ምን እንደሚባል ከጠፋችሁ ኮርስን ኤክስፓንድ ታደርጉና ይችንን ኮለምኗን ኤክስፓንድ ታደርጉና ሲኦ ታይትል ነው የሚባለው። አይታያችኋል? ሲኦ ታይትል ከዛስ ማርክ። እነዚህን ሁሉ ነው የምፈልገው ማለት ነው። አያችሁት? እነዚህን ሁሉ ነው የምፈልገው። ስለዚህ ምን ማድረግ አለብኝ? ኢነር ጆይን መጀመሪያ ፍሮም ከማን ከስቱደንት ማን በለው ብለዋለሁ። የመጀመሪያው ቴብል ማለት ነው ኤስ በለው አልኩት። ከዛ ኢነር ጆይን ከማን ጋር ሲለኝ ዲፓርትመንት ጋር። ዲፓርትመንትን ደግሞ ማን በለው አልኩት? ዲ ኦን ኤስ ዳት ዲፓርትመንት አይዲ ኢዝ ኢኳልስ ቱ ዲ ዳት ዲፓርትመንት አይዲ ነው አለ። ጨረስኩ። የመጀመሪያው ማን ቀረኝ? ፋክልቲ። ዜን ምን አደርጋለሁ? ኢነር ጆይን ፋክልቲ ኤፍ በለው ኦን ኤፍ ዳት ፋክልቲ አይዲ ኢዝ ኢኳልስ ቱ ዲ ዳት ፋክልቲ አይዲ። ኦኬ ከዛስ ኢነር ጆይን ኦኬ ከማን ጋር? አሁን በደንብ እዩ እንግዲህ ኮርስ ላይ ልመጣ ነው። በደንብ አንደርስታንድ አድርጉ። አሁን ያለሁት ማን ላይ ነው? ስቱደንት ላይ ከስቱደንት ነው የተነሳሁት። ከስቱደንት ተነስቼ ወደ ፋክልቲ ለመሄድ በዲፓርትመንት በኩል አለሁ።
መጀመሪያ ይሄንን ከዚህ ጋር ጆይን አልኩት፣ ይሄን ደግሞ ከዚህ ጋር ጆይን አልኩት። አሁን ስቱደንት ላይ መለስና ከስቱደንት ተነስቼ ወደ ኮርስ ለመምጣት በማን በኩል ማለፍ አለብኝ? በግሬድ በኩል ማለት ነው። አያችሁት? ስለዚህ እዚህ ልምጣ። ሶሪ እዚሁ ጋር ልመለስ። ስለዚህ ምን አደርጋለሁ? ጆይን እለውና ማን ሲለኝ ግሬድ ከሚባለው ጋር ጂ በለው አልኩት። ኦን እለዋለሁ። ኤስ ኦልሬዲ ስለተጻፈች ኤስ ዳት ስቱደንት አይዲ ኢዝ ኢኳልስ ቱ ጂ ዳት ስቱደንት አይዲ አልኩት። ከዛ በግሬድ በኩል ማንን አገኛለሁ ማለት ነው? ኢነር ጆይን እልና ኮርስ አልኩት። ኦኬ ሲ በልልኝ አልኩት። ኦን ሲ ዳት ኮርስ ነምበር ኢዝ ኢኳልስ ቱ ጂ ዳት ኮርስ ነምበር ነው ማለት ነው። አያችሁት እንዴት እንደሆነ? አሁን ስቱደንት አይዲ የሚባለውን በደንብ ይዩ። አሁን እንደዚህ አይነት ችግር ያመጣባቸዋል፣ ቀይ ያደርግባቸዋል። ይሄ ማለት ምን ማለት ነው? ስቱደንት አይዲ ሁለት ቴብል ላይ አለ። ተመልከቱ። ስቱደንት አይዲ የት ላይ አለ? እዚህ ስቱደንት ላይ አለ፣ እዚህም ላይ አለ። የትኛውን ነው የምትፈልገው እያለኝ ነው። አያችሁት? የስቱደንት አይዲ መገለጽ አለበት። ኤስ ላይ ያለውን ነው አለ። ኤስ ላይ ያለውን ማለት ምን ማለት ነው? ከስቱደንት ላይ ሄደህ ማለት ነው። አያችሁት? ለምን ስቱደንት አይዲ ኮርስም ግሬድም ላይ አለ ስቱደንት አይዲ የሚባል አሴም ታይም ደግሞ ስቱደንትም ላይ ስላለ ማለት ነው። እና ኮንፊውዝ እንዳይሆን መንገር አለባቸው። አለበለዚያ የሚላችሁ ራሱ አምቢጊየስ ነው የሚላችሁ። ተመልከቱ። ሆቨርስታ አምቢጊየስ ነው የሚለው። አያችሁት? ከየትኛው ላምጣላችሁ? ሁለት ቴብል አላችሁ ስቱደንት አይዲ ያለው ከየትኛው ቴብል ነው የምትፈልጉት ነው የሚለው። therefore s ዳት ነው አለ። now what should I do? ረን አደርገዋለሁ። ሶሪ unfortunately ለካ ሌላኛውም አለ። ስለዚህ እችን ላይን ደብል ክሊክ ላርጋትና ልምረጣት እችን ብቻና ኦኬ እችን ብቻ ልምረጣት። ኦኬ ጉድ ረላል ፐርፌክት እንደዚህ ሆነልኝ ማለት ነው። ይሄንን እንዲያደርጋችሁ ማየት የምትችሉበት ኦፕሽን አለን ማለት ነው። ጉድ ይሄንን የሚመስል ነው። ስለዚህ ይሄንን መጠቀም የምንችልበት ኦፕሽን አለን ማለት ነው። በዚሁ እንቀጥላለን ማለት ነው። if you have any question you can ask። ይሄ ነው ይሄ ማለት